ሰላም ውድ ተከታታዮቻችን ዛሬ ደግሞ ፍሮዘን በተሰኘው ፊልም ተመልሰን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጠየቅን እስከ መጨረሻው ድረስ እንድትከታተሉን እንጋብዛችኋለን። ፊልሙ የሚጀምረው አሬንዳል ግዛት ውስጥ ነው። ግዛቱም የሚመራው በሁለት እህታማቾች ነው። አንደኛዋ ልዕልት ኤልሳ ስትሆን ሁለተኛዋ ደግሞ ልዕልት አና ትባላለች። ልዕልት ኤልሳ ስትወለድ ለየት ያለ ብቃት አላት። የምትነካው ነገር በሙሉ ወደ በረዶነት ይቀየራል። በዚህ ለየት ባለ ችሎታውም ሁለቱ እህታማቾች ደስተኛ ጊዜን ያሳልፋሉ። አንድ ቀንም ልዕልት ኤልሳ እየተጫወተች እያለች ያላት ችሎታ በሙሉ ወደ ልዕልት አና ይተላለፋል። ተጎድታ ስለነበረም ወላጆቿ በፍጥነት ወደ እሷ ጋር ይመጣሉ። ያድናታል ብለው ወደ አሰቡት አንድ ሐኪም ጋር ሲወስዷትም ሰውየው ሊያድናት አልቻለም። ይልቁንም የማስታወስ ችሎታዋን በሙሉ አጠፋው። የኤልሳ ሙሉ ኃይል ወደ አና ተላልፎም ስለነበር አለቃዋ ኃይሏን መቆጣጠር እንዳለባት ትዕዛዝ ይሰጣታል። ኃይሏን በድጋሚ የማትቆጣጠር ከሆነ ለራሷ መፍራት እንዳለባትም ይነግራታል። ንጉሱም ኤልሳን ለየት ያለ ክፍል ውስጥ እንደሚያስገባት ለራሱ ቃል ይገባል። ኤልሳም እዛ ውስጥ ሆና ኃይሏን እንዴት አድርጋ መቆጣጠር እንዳለባት መማር ትጀምራለች። ከዛ በኋላም አናም ከኤልሳ ጋር በፍጹም እንዳትቀርብ ያደርጋል። ኤልሳም በተዘጋ ክፍል ውስጥ ብቻዋን ስትሆን ያላት ኃይል የበለጠ እንደሚጨምር ታስተውላለች። ይህንንም ለአባቷ ታስረዳዋለች። ንጉሱም መፍራት እንደሌለባትና ኃይሏን መቆጣጠር እንደምትችል ያስረዳታል። እየፈራሽ በሄድሽ ቁጥር ኃይልሽም እየጠነከረ ይመጣል ይላታል። ለኤልሳም ሁለት ጥንድ የእጅ ጓንቶች ይሰጣታል። ይህም ማለት ከዚህ በኋላ ምንም ነገር አትነካም ማለት ነው። አናም ኤልሳን ለማናገር በተደጋጋሚ ወደ ክፍሏ ትሄዳለች። ኤልሳ ግን ምንም አይነት መልስ አትሰጣትም ነበር። በዚህ ሁኔታ አና እየተጎዳች ብዙ ዓመታት ያልፋሉ። ልዕልቶቹም ያድጋሉ። አንድ ቀን ቤተሰቦቻቸው ወደ አንድ ቦታ መጓዝ ይኖርባቸዋል። በቦታው በነበረው ኃይለኛ ማዕበል ምክንያት መርከባቸው ይሰምጣል። በዚህም ምክንያት ሕይወታቸው ያልፋል። ኤልሳም ቀጣዩ ንግሥት ትሆናለች። በግዛቱም የኤልሳን ንግሥና ፕሮግራም ለማዘጋጀት ሁሉም ጉድ ጉድ እያሉ ነበር። ከተለያየ ቦታውም ዝግጅቱ ላይ ለመገኘት ሰዎች መጡ። ከንጉሱ ጋር ለረጅም ጊዜ ጸብ የነበረው ዱክ የተባለው ሰው በቦታው ተገኘ። ይህንን እድል ተጠቅሞም በቤተ መንግስቱ የሚከናወነውን ነገር ለማየት አስቦ ነበር። አናም ብዙ ሰዎች ልትተዋወቅ ስለሆነ በጣም ተደሰተች። ምክንያቱም ቤተ መንግስት ውስጥ ለብዙ ዓመታት ሳትወጣ ብቻዋን አሳልፋለች። በስተመጨረሻም ጓደኞች ሊኖሯት ነው። በሌላኛው በኩል ደግሞ ኤልሳ ፈርታለች። ሰዎች ስላላት ኃይል ብዙም አያውቁም። ሰዎችን ልትጎዳ ትችላለች። በመጨረሻም ቀኑ ደረሰና የቤተ መንግስት በሮች በሙሉ ተከፈቱ። በቅድሚያ ከቤተ መንግስቱ የወጣችው አና ነበረች። በቦታው በጣም ብዙ ሰዎችን ስትመለከት በጣም ተደሰተች። በቦታውም ከሌላ ግዛት የመጣ አንድ ንጉስ ትተዋወቃለች። ስሙም ሄንስ ይባላል። በጣም ተቀራረቡና እርስ በእርስ በጣም ተዋደዱ። በሌላ በኩል ደግሞ ፊልሙ ላይ የሚያሳየን ልዕልት ኤልሳ ንግስናዋን ልትቀበል ስትል ቄሱ እጇ ላይ ያደረገችውን ጓንት እንድታወልቅ ያዟታል። የሰጧትንም እቃ ስትቀበል ኤልሳ ወደ በረዶነት እንዳይቀየር በጣም ፈርታ ነበር። በፍጥነትም ወደ ቦታው መለሰቻቸው። አናም በድጋሚ ወደ ኤልሳ ለመቅረብ እየሞከረች ነው። ኤልሳ ግን በጣም ወደ እሷ እንድትቀርብ አልፈለገችም። አናም ልዑል ሃንስን በድጋሚ ስላገኘችው ጥሩ ምሽት ለማሳለፍ አብረው ወጡ። አብረው በደንብ ከተዝናኑ በኋላ ልዑል ሃንስ አናን እንድታገባው ጠየቃት። አናም በጣም ተደሰተች፣ ወዲያውኑም ተስማማች። ቀጥሎም በፊልሙ ላይ የሚያሳየን ልዕልት አና ሃንስን ይዘው ወደ ኤልሳ ጋር ስትሄድ ነው። አናም ከልዑሉ ጋር ሊጋቡ እንደሆነ ለኤልሳ ስትነግራት ኤልሳም ትደነግጥና እንደዚህ አይነት ውሳኔ በፍጥነት መወሰን እንደሌለበት ትነግራታለች። አናም በኤልሳ ንግግር ትበሳጭና ለምን ይህን ማድረግ እንዳለባት ትጠይቃታለች። ኤልሳም ምንም ሳትመልስላት ወደ አና ጋር ትጠጋለች። እጇን ለመያዝ ስትሞክርም እጇ ላይ ያደረገችውን ጓንት ጎትታ ታወልቅባታለች። በዚህም ኤልሳ በጣም ትበሳጫለች። ወዲያውኑም ኃይሏ ይነቃቃል። የዚህን ሰዓት ዱክ ያለው ኃይል ይህ እንደሆነ ይገነዘባል።
ኤልሳም ከቦታው ለመውጣት ብትሞክርም ኃይሏን መቆጣጠር ግን ያቀታታል። በጣምም ተፈራለች። ዱክም በዚህ ሁሉ በተሰበሰበ ሰው ፊት አስማተኛ እንደሆነች ይናገራል። ኤልሳም በቻለችው ፍጥነት እየሮጠች በቤተ መንግስቱ ሌላ አቅጣጫ በኩል ትሄዳለች። ውሃውን እየረገጠች ትሮጥ ስለነበር በቦታው የነበረው ውሃ በሙሉ ወደ በረዶነት ይቀየራል። በዚህ ምክንያት ግዛቱ መቼም ወደማያባራ ቀዝቃዛ ግዛትነት ይቀየራል። ዱክም የዚህን ሰዓት ይህ ሁሉ የሆነው በኤልሳ እርግማን ምክንያት እንደሆነ ይናገራል። አናም እህቷን ለመከላከል ትቆማለች። እህቷ አስማተኛ እንዳልሆነችም በተደጋጋሚ ለማስረዳት ትሞክራለች። በመጨረሻ የሚረዳት ሰው ስላላገኘች ሁሉንም ትታቸው እህቷን ለመፈለግ ጉዞዋን ትጀምራለች። ኤልሳም በእግሯ እየተራመደች እያለ አንድ ተራራ ጋር ትደርሳለች። ኤልሳም በቦታው ጋር በጣም የሚያምር ቤተ መንግስት ኃይሏን ተጠቅማ ትሰራለች። አናም እህቷን እየፈለገች እያለ አንድ ቦታ ጋር ትደርሳለች። በቦታውም ክሪስቶፍ የተባለ አንድ ሰው ጋር ትተዋወቃለች። ኃይለኛ በረዶ ከሚዘንብበት ተራራማ አካባቢ እንደመጣም ይነግራታል። አናም የዚህን ጊዜ ኤልሳ እዛ አካባቢ ልትኖር እንደምትችል ትገምታለች። ክሪስቶፍም የሚተዳደረው በረዶ በመሸጥ እንደሆነና አሁን ግን በመጣው ከባድ በረዶ ምክንያት ገበያው እንደቀዘቀዘበት ይነግራታል። አናም እሷ ያላትን ገንዘብ እንደምትሰጠውና ኃይለኛውን በረዶም እንዴት ማስቆም እንደምትችል ትነግረዋለች። ይህን እንድታደርግለት ከፈለገ ደግሞ ወደ ደቡብ ቦታ እንዲወስዳት ትጠይቀዋለች። ክሪስቶፍም በሀሳቧ ይስማማና ይዟት ይሄዳል። አናም በመንገዳቸው ላይ ሙሉ ታሪኩን ትነግረዋለች። ልዑል ሃንስን ማግባት እንደምትፈልግና እህቷ እንደተቃወመቻት ጭምር ትነግረዋለች። እሱም እህቷ ልክ እንደሆነችና ማንም ሰው ማንንም በፍጥነት ለጋብቻ እሺ ማለት እንደሌለበት ይነግራታል። መቅደም ያለበት ሰውየውን በደንብ ማወቅ እንደሆነም ይነግራታል። አንድ ቦታ ጋር ሲደርሱም ድምፅ ይሰማሉ። በቦታው ተኩላዎች ነበሩ። ከነሱ ለማምለጥም ክሪስቶፍ በፍጥነት ጋሪውን ያዘልለዋል። ሲዘሉም ጋሪያቸው ወድቆ ስለተሰበረባቸው ሌላ ምንም አማራጭ ስላጡ በእግራቸው ጉዟቸውን ይቀጥላሉ። ብዙ ከተጓዙም በኋላ አንድ ቦታ ጋር ሲደርሱ ኤልሳ የሰራችውን በበረዶ የሚያምር ቤተ መንግስት ያያሉ። በቦታው ኦላፍ ነበር። አናም ኦላፍ ወደ ኤልሳ ጋር እንዲወስዳት ትጠይቀዋለች። የአየር ሁኔታው ሳይከብድ በፊት ወደ ኤልሳ ጋር በፍጥነት መሄድ እንዳለባቸውም ትነግረዋለች። ኦላፍም በሀሳባቸው ይስማማና እሱም ብርዱን እንደማይፈልገው ይነግራቸዋል። በሌላ በኩል ላይ ደግሞ ፊልሙ ላይ የሚያሳየን የአና ፈረስ ብቻዋን ወደ ቤተ መንግስት ሲመለስ ነው። የዚህን ጊዜ ሃንስ አና አደጋ ውስጥ እንደሆነች ይገምታል። በፍጥነትም ወደ እሷ ጋር ሄዶ እሷን ማትረፍ እንዳለበት ይሰማዋል። በሌላ በኩል ደግሞ ክሪስቶፍ፣ አናና ኦላፍ ወደ ኤልሳ ቤተ መንግስት ጋር ይደርሳሉ። ኤልሳም በቤተ መንግስት ውስጥ ብቻዋን ሆና ያገኛታል። አናም በእሷ ምክንያት የአየር ንብረቱ እንደተዛባና ማስተካከል እንዳለባት ትነግራታለች። ኤልሳም ሁኔታው ከአቅሟ በላይ እንደሆነባትና ኃይሏን መቆጣጠር እንዳልቻለች ታስረዳታለች። አና ኤልሳን ለማግባባት የቻለችውን ያህል ብትሞክርም ኤልሳ ግን በሀሳቧ ልትስማማላት አልቻለችም። በድጋሚ የኤልሳ ኃይል ከቁጥጥሯ ውጭ ይወጣና አናን ትጎዳታለች። ክሪስቶፍም በፍጥነት ወደ አና ጋር ይሄድና ከዚህ ቦታ መሄድ እንዳለባቸው ይነግራታል። አናም በፍጹም እህቷን ጥላት እንደማትሄድ ትነግረዋለች። ኤልሳም እህቷ ድርቅ ማለቷን ስትመለከት ማርሽሜሎ የተባለ አንድ አውሬ ፊት ለፊቷ ላይ ትፈጥራለች። እቅዷም ፈርተው ከአካባቢው በፍጥነት እንዲሄዱ ነበር። ልክ እንዳሰባችውም በጣም ስለፈሩ ክሪስቶፍ፣ አናና ኦላፍ በፍጥነት ከቦታው ላይ ሄዱ። በፍጥነትም ከተራራው ላይ ሲወርዱ ክሪስቶፍ የአናን ነጭ ጸጉር ይመለከታል። ይህ ሁሉ የተፈጠረው በኤልሳ አስማት እንደሆነም ያስባል። አናንም ይዟት ወደ ቤተሰቦቹ ጋር ይሄዳል። በፊት አናን ለማዳን የሞከሩት ነበሩ። ሲያገኙትም በጣም ይደሰታሉ። አናንም ሲያዩት የክሪስቶፍ ጓደኛ እንደሆነች ያስቡና እዛው ቦታ ላይ መጋባት እንዳለባቸው ይወስናሉ። ክሪስቶፍም አናን ሲመለከታት ልክ እንደ በረዶ እንደቀዘቀዘች ያስተውላል። ክሪስቶፍም የእነዚህን ፍጥሮች አለቃ ወደ እሱ ይጠራዋል። በፊት አና የታመመች ጊዜ ያከማት ነበር። በሽታዋም ሊድን የሚችለው እውነተኛ ፍቅር ካገኘች ብቻ እንደሆነም ይነግረዋል። ክሪስቶፍም የዚህን ጊዜ ይህንን ሊያደርግ የሚችለው ሃንስ እንደሆነ ያስባል። በፍጥነትም
አናን ይዟት ወደ ግዛቱ ይሄዳል። በሌላ በኩል ደግሞ ሃንስ የኤልሳቤት መንግስት ጋር ይደርሳል። ዱክም አብሮት ነበር። ልክ ሊገቡ ሲሉ መጀመሪያ የሰራቸው አውሬ በር ጋር ይጠብቃቸዋል። ሁለቱ እየተጣሉ እያለም ዱክና ግብረ አበሮቹ ተደብቀው ደቤተ መንግስት ውስጥ ይገባሉ። ኤልሳንም ለመግደል ከእሷ ጋር መፋለም ይጀምራሉ። ኤልሳም ሃይላንድ ተጠቅማ ታጠቃቸዋለች። የዚህን ጊዜም ልዑል ሃንስ በቦታው ይደርሳል። ኤልሳም ልትጨርሳቸው እየታገለች ነበር። በፍጥነትም እንዳትገላቸው ያስጠነቅቃታል። የምትገያቸው ከሆነ ሁሉም ህዝብ የሚያስበው አንቺ አስማተኛ እንደሆንሽ ነው እያለም እየጮህ ይነግራታል። ኤልሳም በፍጥነት ታቆማለች። የዚህን ሰዓትም አንድ ሰው ቀስቱን ይተኩሳል። የዚህን ሰዓት ትልቁ ተንጠልጣይ መብራት ከላይ ኤልሳ ወደ ነበረችበት ቦታ ጋር ይወድቃል። ኤልሳም በፍጥነት ለማምለጥ ስትሮጥ ይመታትና ራሷን ስታ ትወድቃለች። ኤልሳም ራሷን ከሳተችበት ነቅታ ስታየው እስር ቤት ሆና ታገኘዋለች። ወደ ራሷ ግዛትም ተመልሳ ነበር። በመስኮት በኩል ወደ ውጪ ስትመለከት ሁሉም ነገር ወደ በረዶነት ተቀይሯል። ልዑል ሃንስም ወደ እሷ ይጠጋና ይጠይቃታል። ሁሉንም ነገር ማስተካከል እንዳለባት ሲነግራትም ኤልሳ እንዴት ማስተካከል እንደምትችል እንደማታውቅ ተነግረዋለች። ሃንስም ከቦታው ይሄዳል። በሌላ በኩል ክርስቶፍ እና አናም ቦታው ላይ ይደርሳሉ። አገልጋዮቹም አናን ብቻ ያስገባትና እሱን ያባረሩታል። በጣም አዝኖም ከቦታው ይሄዳል። ልዕልት አናም በፍጥነት ወደ ሃንስ ጋር ትሄድና እሱ ካላዳናት ልትድን እንደማትችል ትነግረዋለች። እሱ ከሳማት ብቻ ልትድን እንደምትችልም ትነግረዋለች። እሱ ግን ሊሰማት አይፈልግም፣ ምክንያቱም በመካከላቸው እውነተኛ ፍቅር እንደሌለ ያውቃል። እሷን ካገባ በኋላ እዚህ ግዛት ላይ ንጉሥ ሆኖ ለመኖር ስለሚፈልግ ብቻ ይህንን እንዳደረገም ይነግራታል። የእሱ ዕቅድ የነበረው ኤልሳን ይዞ የአየር ንብረቱ እንዲስተካከል ማድረግ ነበር። ሃንስም ይህንን ነግሯት ክፍል ውስጥ ብቻውን ጥሏት ይሄዳል። ወደ ዱክና ወደ ሌሎቹ ጋር በመሄድ አና እንደሞተች ይነግራቸዋል። ለዚህ ሁሉ ነገር መፈጠርም ኤልሳን ይወቅሳል። እሷም አስማተኛ መሆኗ እውነት እንደሆነና ከዚህ በኋላ ሁሉም ነገር መቆም እንዳለበት ይነግራቸዋል። ዱክና ሌሎቹም ግዛቱ ያለበትን ሁኔታ ሲመለከቱ የተናገረውን በሙሉ ያምኑታል። እነሱን ካሳመነ በኋላ ወደ ኤልሳ ጋር ሲሄድ ኤልሳ የታሰረችበትን ፈታ ማምለጧን ይመለከታል። ክርስቶፍም በሐዘን እየተመለሰ ያለ አንድ ትልቅ ደመና በቦታው ላይ ይመለከታል። የዚህን ሰዓት አና አደጋ ውስጥ እንደሆነች ይገባዋል። እሷን ለማትረፍም በፍጥነት ወደ እሷ ጋር ሲሄድ ኦላፍ ቀድሞ አና ጋር ይደርሳል። አናም ሃንስ ያደረጋትን ነገር በሙሉ ስትነግረው ኦላፍ የእሷ እውነተኛ ፍቅር ክርስቶፍ እንደሆነ ይነግራታል። ከቤተ መንግስቱ አብረው ለመውጣት ሲሞክሩ በጣም ከባድ በረዶ ቤት ውስጥ ይመለከታሉ። ክርስቶፍንም መፈለግ ሲጀምሩ ክርስቶፍ በቦታው እየደረሰ ነበር። በሌላ በኩል ደግሞ ሃንስ ኤልሳን ፈልጎ ያገኛትና አና በእሷ ምክንያት እንደሞተች ይነግራታል። ኤልሳን በጣም ትደነግጣለች። በድንጋጤዋ ምክንያት ኃይለኛው የበረዶ አውሎ ንፋስ ይጠፋል። ኤልሳም ቀስ በቀስ ሰውነቷ ወደ በረዶነት እየተቀየረ እንደሆነ ይሰማታል። የዚህን ሰዓት ሃንስ ኤልሳን ሊገላት ወደ እሷ በጣም ተጠግቶ ነበር። ክርስቶፍም ወደ አና እየደረሰ ነበር። ሃንስ ኤልሳን ሊወጋት ሲል በፍጥነት አና ባህል ትገባና ወደ በረዶነት ትቀየራለች። ሃንስ የሰነዘረው ጎራዴም ይሰበርና እሱ ርቆ ይወድቃል። ኤልሳ የተፈጠረውን ነገር በሙሉ ስትመለከት በጣም ትደነግጣለች። ወደ ሐውልትነት የተቀየረችውን አናም ሄዳ አቅፏት ታለቅሳለች። ቀስ በቀስም አና ወደ ራሷ ትመለሳለች። ኦላፍም የተነገራቸው ነገር እውነት መሆኑና እውነተኛ ፍቅር እንዳለ እየጮኸ ይናገራል። ኤልሳም ኃይሏን መቆጣጠር የሚያስችላት ፍቅር ብቻ እንደሆነ መገንዘብ ትችላለች። ከዚህ በኋላ ኤልሳ ቀስ በቀስ በረዶን ከሙሉ ከተማው ላይ ማጥፋት ቻለች። ግዛቷም ቀስ በቀስ ወደ ነበረበት ተመለሰ። አናም ሃንስ ከዚህ በኋላ ከግዛታቸው ርቆ እንዲሄድ ነገረችው። ለዲዩክም ከዚህ በኋላ ምንም አይነት ግብይት ከሱ ጋር እንደማታደርግ ነገረችው። ቃል በገባችለት መሰረትም አና ለክርስቶፍ የፈረሰበት አይነት ጋሪ ሸለመችው። አናና ክርስቶፍም እውነተኛ ፍቅራቸውን ተገላለጹ።
ኤልሳም ከዚህ በኋላ የቤተ መንግስት በሮች ለሁሉም ክፍት እንደሚሆኑ ተናገረች። እህታማቾቹ በድጋሚ በሰላም መኖር ይጀምራሉ። ይህ ደስ የሚል ፊልም የሚያልቀው እዚህ ጋር ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ። ቪዲዮዎቻችንን ከወደዳችኋቸው ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደውል ምልክቷን ተጫኑ። ስለምትከታተሉንና ሁልጊዜ ከጎናችን ሆናችሁ ስለምትደግፉን ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን።